ሰላም ለእናንተ ይሁን፣ እንኳን አደረሳችሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የአበሻ ጎመን ልሰራ ነው። ጎመን በስጋ እዚህ ጋ የበግ ስጋ ተከትፎ በአጥንት ጋር የተዘጋጀ፣ እዚህ ጋ ደግሞ ቃሪያ፣ እዚህ ጋ ስጋ መጥበሻ፣ እዚህ ጋ ጨው፣ እዚህ ጋ ቲማቲም፣ እዚህ ጋ ቀይ ሽንኩርት የተከተፈ፣ እዚህ ጋ ዘይት አለ፣ እዚህ ጋ ነጭ ሽንኩርት አለ፣ እዚህ ጋ ጎመን ተቀንጥሶ የታጠበ አለ፣ እዚህ ጋ ስፓይ ነጭ ሽንኩርት አብዛኛው ጊዜ የተፈጨ ነበር የሚጠቀመው። አሁን ግን ለጎመን ስለሆነ ከትፌ ነው ያዘጋጀሁት። እዚህ ጋር ቅቤ እየተነጠረ ያለ። በቃ አሁን ወደ ስራ እንሄዳለን። ጎመኑ እንደዚህ የተከተፈ አይደለም፣ ግንዱ የለም፣ እንደዚሁ ቅጠሉን ብቻ ነው ቀንጥሼ የወሰድኩት። ነን ያለን። ጌታ ይባርካችሁ። አሁን እንግዲህ የጋለም ብረት ድስት ላይ ዘይት ጨምራለሁ። ከዛ ዘይቱ ላይ መጀመሪያ ከቀይ ሽንኩርቱ በፊት ነጭ ሽንኩርት ነው የሚጠብሰው፣ ምክንያቱ የተከተፈ ስላይደለ ጥብስ ብሎ ሽታው ከጎመኑ ጋር እንደማዋወድ እንዴ። ግራ ነጭ ሽንኩርት አሁን ተጠብሷል። ቀይ ሽንኩርት ጨምራለሁ። ሽንኩርቱ ተጠብሷል። እንግዲህ አሁን ቲማቲም እንጨምራለን። ቲማቲም ብዙ ጊዜ ሰዎች ለጎመን አይጠቀሙም። እኔ ግን ቲማቲም ያለው በሁሉም ምግብ ላይ ቲማቲም ስለሚጨምር ፍሬሽ ቲማቲም አብሬ ጠብሷለሁ። ይሄ ጥብስ ስል ደግሞ ድርቅ ስል ስጋ ጨምራለሁ። ቲማቲም በሽንኩርቱ በደንብ በጥሩ ሁኔታ ተጠብሷል። ቲማቲም ከሽንኩርት ጋር አሁን በጥሩ ሁኔታ ተጠብሷል። አሁን ስጋ ጨምራለሁ። አሁን እንደዚህ አድርጌ ጥብስ ይላል። አሁን ስጋ እየተጠበሰ እያለ በላዩ ላይ ጨው ጨምርበታለሁ። ምክንያቱም ጎመኑ በኋላ ተዋህዶ እንዲያገኘው ከጎመኑ በፊት ጨው ጨምራለሁ። አሁን ጎመኑ ስጋው በስሏል። ጎመኑ ጨምረዋለሁ። ውሃ ያለው ለስለስ ያለ ስጋ ተጠብሶ ታጥቦ የተዘጋጀ ጎመን እዚህ ጋር አለ። ያው እየበሰለ ወደ ታች ሲሄድ ይቀንሳል። አሁን ብዙ ይመስላል፣ ቦታ ይይዛል። እንግዲህ ጎመኑ በስሎ እዚህ ደርሷል። አሁን የሚጨምረው ቃሪያ ጨምራለሁ እና ስጋ መጥበሻ ጨምራለሁ።
የሚ በቃል ያህል ነው የምጨምረው። ይሄን ጨምረው እና ስፓይሲ የባርቢኪው ሲሰራ የስጋ መጥበቅ በደረቅ ጥብስ ሲጠበስ ምናምን የሚጨመርባት ስፓይሲ ነው። ቅቤ ብዙ ስለማልጠቀም በትንሹ ጨምራለሁ። ቪዲዮው እንደዚህ ይመስላል። አሁን ተሰርቶ ሁሉ ነገር ቀደም ተከተል አድርገ ጨርሻለሁ። ቪዲዮውን ከወደዳችሁ ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። ተባረኩ። ጀስት መስራት ስለሚወድ ነው የምሰራው፣ ሌላ ችግር የለም። ቪዲዮ እንደዚህ ምግብ መስራት ወዳለሁ። በዛው እስካሁን ድረስ ኖር ትዝ አላለኝም። አሁን ግን ማምሻ ቤት ስለሆንኩ ለምን እንደዚህ እየሰራ አናይም ብዬ ነው። እና ተባረኩ። ጋብዣችኋለሁ። መልካም አመት በዓል። ሀፒ ኒው ኢየር ፎር ኤቨሪዋን።